የወላይታ ዞን አስተዳደር ከሁሉም ወረዳዎችና የከተማ አስተዳደሮች ጋር በመቀናጀት አሸባሪው ህወሓት ለሶስተኛ ጊዜ የከፈተውን ጦርነት እየተፋለመ ለሚገኘው መከላከያ ሰራዊት ከ17.2 ሚሊዮን ብር በላይ የሚገመት ሀብት በአይነት እንዲሁም 17 ሚሊዮን ብር በጥሬ ገንዘብ ድጋፍ አድርጓል። በድጋፉ ፕሮግራም ላይ የተገኙት የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ለሀገር መከላከያ ሰራዊት እየተደረገ ያለው ድጋፍ ሲያንስበት እንጂ የሚበዛበት እንዳልሆነ ገልጸው የሀገርና የህዝብ ሰላም መጠበቅ ላይ የመከላከያ ሰራዊቱ ድርሻ ከፍተኛ መሆኑን ገልጸዋል። በአጠቃላይ ወደ 34.2 ሚሊዮን የሚሆን ግምት ያለውን በጥሬ ገንዘብና በአይነት ሰብስበናል። ይህ ለሀገር መከላከያ ሰራዊት ለጥምር ጦሩ እንግዲህ ከህይወት በመለስ ያለ ድጋፍ ማለት ነው። ከህይወት በመለስ ያለ ድጋፍ ነው። ከአካል መጉደል በመለስ ያለ ድጋፍ ነው። ስለዚህ ይህንን አገር ሰላም ካልሆነች እኛም ውለን ማደርም ሰርተን መልማትም ስለማንችል የሀገሪቱ ሰላም መከበር፣ የህዝብ ክብር መጠበቅ፣ የሀገር ህልውና መጠበቅ ቀዳሚ አጀንዳ ስለሆነ ድጋፉ ህዝባችን በተመሳሳይ መልኩ ይቀጥላል። ጦርነቱ ቆሞ አገር ሰላም ሆና በሙሉ ልብ ወደ ልማታችን እስከምንመለስ ድረስ የምንቀጥለው ነው የሚል ይሁንታ ህዝባችን እየሰጠ ነው ያለው። በእለቱ ከወረዳና ከከተማ አስተዳደሮች 116 ሰንጋዎች፣ 387 በግና ፍየል፣ 460 ኩንታል የበሶ ዱቄትና 50 ኩንታል ስኳር እንዲሁም የተለያዩ ድጋፎች መደረጋቸው ተጠቁሟል። በአይነት ሲታይ በሬ አለ፣ ፍየል አለ፣ በሶ አለ፣ እንደገና ፍራሽ አለ፣ አንሶላ አለ፣ ብርድ ልብስ አለ። ብዙ በአይነት ያው እርጋንዶን ጫማ ጨምሮ ብዙ ነገሮች አሉ። ይሄ ጠቅላላ ሲተመን ከ1.2 ሚሊዮን በላይ ብር የሚሆን ድጋፍ እያደረግን እንገኛለን። ከዚህ በፊት እንደ ወረዳችን በመጀመሪያ ዙር በአይነት ድጋፍ አድርገናል። ለምሳሌ አሁን በሶ፣ በሬ፣ በግ፣ ፍየል፣ ሱካር ያው የተለያዩ አይተሞችን ያው ደግፈናል። ይሄ እንግዲህ በአጠቃላይ ያው በገንዘብ ወደ 1.2 ሚሊዮን አካባቢ ነው። ይሄንን ያው ድጋፍ አድርገን ዛሬ ደግሞ ለሁለተኛ ጊዜ ድጋፍ ለማድረግ ያው እዚህ ወላይታ ስታዲየም ላይ ተገኝተናል። አምና በ2014 በጀት ዓመት በአራቱ ዙር ባደረግነው በመከላከያ ድጋፍ በተለይ ቁሳቁስና በጥሬ ገንዘብ ያደረግነው ድጋፍ ሲገመት ወደ 4 ሚሊዮን ያህል በወረዳችን ድጋፍ ያደረግንበት ሁኔታ ነው። በ2014 በጀት ዓመት ያሳለፍ ነው። በዘንድሮ ዓመትም የመጀመሪያውን ዙር እንደሚታወቀው ሽኝት አድርገናል ከዛሬ 15-20 ቀን በፊት። ዛሬ ላይ ደግሞ በ2015 በጀት ዓመት ሁለተኛ ዙር ቁሳቁስና ጥሬ ገንዘብንም ጭምር በዚህ ዙር እየላከን ነው የምንገኘው። ለመከላከያ ሰራዊቱ የሚደረገው ድጋፍ ጦርነቱ አብቅቶ ሰላም እስኪሰፍን ድረስ ተጠናክሮ የሚቀጥል መሆኑም ተገልጿል። ህብረተሰቡ ያመነው ምንድን ነው? ኢትዮጵያ ሰላም እስከምትሆን ድረስ የራሳቸውን ድጋፍ ለማድረግ ወስነው ተነስተዋል። ይሄ ማለት አምናም ቢሆን ይህን ድጋፍ ያው ህብረተሰቡ ወይም ህዝቡ በራሱ ተነሳሽነትም እንዲሁም ደግሞ የኛ ያው አስተባባሪነት ብዙ ድጋፍ አድርጓል። አሁንም ቢሆን በቀጣይም ቢሆን ያው ለዚህ ድጋፍ ፈቃደኛ በመሆን ድጋፍ እያደረገ ይገኛል። ለወደፊትም ቢሆን ደግሞ ኢትዮጵያችን ሰላም እስከምትሆን ድረስ ለሀገር መከላከያ ሰራዊት ድጋፍ ለማድረግ ቃል ገብተዋል። ለቀጣይም ህዝባችን በቁሳቁስ በገንዘብ የሚደግፈውን ድጋፍ እንደገናም ደግሞ በሰው ኃይል በተለያዩ ስምርት ስናሰማራ ሰው ኃይል በበቂ እንዲደራጅ የማድረግ ኃላፊነትን ህዝባችን የሚወጣ ስለሆነ ይህንን ተልእኮ እንዲፈጽም በዚህ አጋጣሚ ጥሪዬን ለማስተላለፍ ይፈልጋሉ። ሴራ የሚያሰር ቡድንን መከላከል የሁላችን ጉዳይ ነው። ስለዚህ ህዝባችን ይህንም ይረዳዋል በብቃት። ስለዚህ በቀጣይነት የኢትዮጵያ ታሪካዊ ጠላቶችም ቢሆን ስለ ኢትዮጵያ ጥንካሬ አውቆም ተገንዝቦ ነው የቆዩት። አሁንም ላለማረፍ የሚያደርጉትን ትንኮሳ መክታት መመከት የኛ ድርሻ ነው። ይህን በብቃት መወጣት መቻል አለብን። ህዝባችንም ይህን አጠናክሮ ይቀጥላል። መንግስት ያቀረበውን የሰላም አማራጭ እምቢ ብሎ ጦርነት የጀመረውን የአሸባሪውን ህወሓት ትንኮሳ ለመመከት ሁሉም ዜጋ የሀገሪቱን ሰላም በጽኑ መሰረት ላይ የማነጽ ግዴታውን ሊወጣ እንደሚገባ መልእክት ተላልፏል።